ቆሜ ለመርቅ ተቀበይኝ አማ ህይወትን መርቀሽ ሰጠሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ ድሜ ላንቺ ያላ የሁድ የለም አንገትሽ ራስሽን ችሎልየውና ማግስቱን ይውሰደኝ አስር ሞት ይምጣና ስሜ መንግስት ወለባ ይባላለሁ። ሰላም ሚኒስትር አምባሳደር ነኝ። ያው ሙያ ባሌላ ቢሆንም ማምርነት ነው የጨረስኩት ባቲሽንግ ማለት ነው። ወደዚህ የመጣው ዋና አላማ ማንም ሰው ማለት ነው ዜግነት ሲባል ኢትዮጵያን ነው የሚባለው። ያው አንድ ሰው ወደ ሌላ ሀገር ሄዶ በነጻነት እንዲሰራ ማለት ነው። 27 ዓመት የተዘራውን ያ ማርዝ ምናምን የሚባለውን ያን ለማጣፋት ብለን ማጥተናልና አሁን የእናንተን ካልቸርና ባይል ለማጥናት ነው የመጣነው። የእናንተ ህዝብ የማራ ህዝብ እኮ እንደ ደቡብ ህዝብም እንደ ሌላም ህዝብም የህዋ ህዝብ ነውና ስለዚህ አሁን ወደዚህ ማጥተን ያየነው ነገር ሁሉ ወደ ደቡብ ክልል ሄደን አማራ ህዝብ እንደ ደቡብ ህዝብ እንደ ሀዲያም እንደ ወለይታም እንደ ካምባታም ህዝብ ከሰው ጋር አብሮ የሚበላው ለማለትና እንት ያየውን ነገር እንት ለማለት ነው የመጣነው ማለት ነው። ያ ደግሞ ከዚህ በፊት ማለትም ወደዚህ እንትን አማራ ክልል ማለትም የሚሰማው በሚዲያና በእንትን ነበር። ወደዚህ ማለትም እንዳንመጣ ማለትም አማራ ህዝብ መጥፎ ምናምን ይያለ ህዋ ዘን ብሎ ያለው ነገር ወደዚህ ስንመጣ ደግሞ ያ ነገር ሁሉ ውሸት ነው እንትን የታየው ማለት ነው። ስለዚህ የኛ አላማችን እና ምን ይመካው በቃ በኢትዮጵያዊነት ያው ድንባር የሚባለው ነገር ባይኖር እንትን ቢጠፋ ማንም ሰው አማራም ወደ ደቡብ ደቡብም ወደ ቤንሻንጉል ጉሙዝ ሄዶ በነጻነት እንዲሰራ ነው የሚንፈልገው። አሁን አብዛ ማለትም ወደዚህ ስራ አይመጥ ነው ማለትም የኢትዮጵያዊነት ወኔ ስለተሰማኝ ያው ይሄን ስራም እየሰራን እንደውም ለሀገር መከላከያ ማለትም ጋራ ሆነንም እኛም ራሱ ያን ስልጣና የመከላከያ እንትን ብለን እንትን ለማይድም ራሱ ዝግጁ ነንና ይሄን እንሰራው በወኔ ነው እንሰራው። ለምን ኢትዮጵያ ስንኖር ነው እኛም እንኖረው። አሁን ያን በራሴም ያ የኔ ማምር ነበርኩና ማምር ምን ነው ኢትዮጵያ ስኖር ነው ኢትዮጵያ ሲፈረስ ሰው ልጅ አይኖርም በደረጃን እንዳለው ዳይሞ ድሮ ማለት ጣሊያን ኢትዮጵያ ሲገዛ ማለት የኢትዮጵያ ከደቡብ ከምስራቅም ብሎ ከምዕራብም ብሎ ነው እንትን የጣሊያን ያሸነፉት ማለት እንደዛም የአባቶችን ወኔ እንትን ብለን እኛም ለወደ ፊት ጀነሬሽን እንትን ለማለት ዝግጁ ነን። ስም ማቴዎስ መርጋ ባላለው የመጣውት ከጋሞጎፋ ዞን ካራቪንጭ ከጋሞጎፋ ካራቪንጭ ዞን ከአራንጭ ዞን መጥቻለሁ። ክልል ደቡብ ነው የመጣውበት። ሰላም ሚኒስትር ተጠረውኛ መጥቻለሁ። የመጣውት ኢትዮጵያ እንግዲህ አንድ ማድረግ ድሮ በጁንታ የነበረውን መጥፎ ባህሪዎችን አጠፍተን ከዚህ በኋላ ኢትዮጵያ አንድ ለማድረግ አንድ ዜጋ ኢትዮጵያ መሆኑን አንድ እናት አንዱ አባት ልጆች መሆናችንን ለማሳየት ፈልገን መጥተናል። አሁን ከመጣንበት አማራ ክልል ገብተን እየሰራን ነው አለነው። ብዙ ህብረተሰቡን አካል ገብተን ህብረተሰቡን ሁኔታዎችን ስናይ የህብረተሰቡ ካልቸሮች የህብረተሰቡ ባህሪዎች ሁሉ እያየን ቆይተናል። ስናይ ማለት እንግዲህ አንዳንድ ባህሪያቸው በጣም ደስ የሚል
አገር ተወዳድ በጣም ፍቅር አገር ሰላም አገር አብሮ የሚወሉ አብሮ የሚጠጡ አይተናል። ከዛ መምጣት እንግዲህ መጀመሪያ ጊዜ አማራ ክልል እንግዲህ አማራ መጥፎ ነው ናም ነው እንግዲህ ሲባል ነበር ሰማን እንግዲህ አሁን ሲመጣን ወዲህ አማራ በጣም ተወዳጅ አገር በጣም ጥሩ አገር ያ ፍቅር ያለ አገር ነው ነው ተረከና ከዚህ ደግሞ አሁን መጥን ስናይ በጣም ጥሩ ባህልና ጥሩ ስም ጋር ያለው ሀገር መሆኑ ተረድተናል። ከዚህ በኋላ ያለን አላማችን አሁን በዚህ ጁንታ አማራ ክልል ላይ የነበረው ችግር ስናይ በጣም አማራ ክልል ላይ ያመጡትን ተጽዕኖ አይተን አጉል አግባቢ ያልሆነ መገዳደልና አግባቢ የሆነ ዲሞክራሲስ አይተን በጣም ያዘነን እንገኛለን። ከዚህ በኋላ ያለን አላማችን እንደውም ካለነው ከተለያየ ክልል አሁን መንግስት እንዳዘጋጀው ሁኔታ እኛም እንግዲህ ወደፊት ድጋፍ ለማድረግ በጣም አላማና እቅድ አለን ያስባል። ከዚህ በኋላ ኢትዮጵያ መንግስት እንዳው ቢፈልግ በተኛ ማቅጣጫ ጁንታን ለማጥፋት በጉልበትም በጦር ኃይልም ባለን አቅም በብርም በጸሎትም በማንኛውም መስክ ላይ ለመርዳት አላማ አለ አላማ ቢያርግ ወደዋል። በዚያ አጋጣሚ ከዚህ በኋላ ይሄ ጁንታ አገር ላይ የመጣው ንቅሳን ለማጥፋት ሁሉም ሰው ትንሽ ትልቅ ሳይባል የሰለጠነ ኃይል ያልሰለጠነ ሳይባል ሁሉም ተነስቶ ይሄን ጁንታ ማጥፋት እቅድ ቢይዝ ጥሩ ነው ይላል። ከመንግስት